ቤትን ጠላት በለቅሶ ለመሙላት በተደጋጋሚ ይመጣልና በጣም የሚገርም ነገር ይሄ የሞት መልእክተኛ በፍጥነት ወደ አንተ ቤት ሲመጣ በቤት በር ላይ የእግዚአብሔር መልአክ እንደዚህ ብሎ ቆሞ ያያለው አሜን እስኪ ሞት አንተ ቤት አይገባም በሉት ሞት በኔ ቤት አይገባም በቅርብ ጊዜ አንተ ቤት ጠላት ሞት አውጆ ነበር አው ልጅ በሞተር ተሰብሯል በቀደመት አሁን ማን የኔ ልጅ ያንተ ልጅ ከየት ነው የመጣው ከእንሴ ነው ከእንሴ ነው እንሴ ነው ማለት ከቡታጅራ አልፎ ያለ ከተማ ነው ወደዚህ ዋይ ሲኬድ ያንተ ቤት እንደዚህ ወደ ቀኝ መግቢያ ላይ ነው ማየው ወደ ቀኝ መግቢያ ኦኬ ቀኝ መግቢያ ላይ ያንተ ቤት እንደዚህ በእንጨት ታጥሮ ቆርቆሮ መዝጊያ ያለው አዎ ትክክል ነው እዛ ቤት ውስጥ ሲገባ በመንፈስ ምን ያለው 1 2 3 4 5 6 7 ሰው ያለው 7 ነን ከነ ልጆች 7 ናችሁ 5 ልጅና 2 ባልና ሚስት ለከለ 5 ልጆችና ባል ምስት 7 ናችሁ 7 ነን እዛ ቤት እንሴኖ ደርሼ ቀኝ ገባው እዛ አከባቢ ያንተን ቤት አግኝቼ 7 ሰዎችን አንድ ቤት አየሁኝና እዛ ቤት ደግሞ ልጅ እንዲሞት የታወጀ ብቻ ሳይሆን ባለቤት ላይ በጣም የሚገርም ነገር ድግምት ተሰርቶባት እንድትሞት ጥቅምት 29 ላይ አባጅ ታውጆ አየሁና እዛ ቤት 7 ሰዎች ውስጥ በመንፈሰ ትግስት የምትባል ሴት አያለሁ ትክክል ነው ትግስት ነች ትግስት ነች ትክክል ነው እግዚአብሔር እንደስ ያለ በትግስት ላይ ታወጀው ነው አዋጅ ከለፈትኳል አሜን ተገለበጠ አሜን ተገለበጠ አሜን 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 አንድ ሰው ጮህ አሜን ይበል አሜን እስኪ እኔ ቤት ሞት አይሆንም በል እኔ ቤት ሞት አይሆንም እስኪ በልልኝ እኔ ቤት ሞት አይሆንም እግዚአብሔር እንደስ ያለ አይሆንም ማለ አሜን አይሆንም ማለ አሜን ግራ ተጋብተ ተስፋ ቆርጠ ነገሮች ሁሉ ተበላሽቶ በተስፋ መቁረጥ ነው ወደዚህ የመጣው አዎ እግዚአብሔር እንደዚህ ያለ ያንተን የልጆችን ጉዳይ በሙሉ አነሳለሁ አለ አሜን በሙሉ አነሳለሁ አለ አሜን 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 ራሴ ፕሮንቶ ኮፕራሻዳ ለባንታ በጌታ በኢየሱስ ክርስቶስም አዋጅ ይከልበት አሜን አዋጅ ይከልበት አሜን በልጆችና ባንተ በባለቤት በትግስት ላይ የታወጀ አዋጅ ተገልብጧል አሜን 2010 ላንተ ከህዳር 1 ጀምሮ የምታደርገው ነገር ሁሉ የሚከናወንበት አመት ይሆናል አሜን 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 እስከዚህ ወር መዝጊያ ድረስ የተጎዳህበትን ዘመን እግዚአብሔር እየጠየቀ ጠላት ያየ ካሳ ይጀምራል አሜን እስኪ እጃችሁን ዘርጉና የካሳ ወር ነው ላንተ በሉት አሜን በሉት እስኪ የካሳ ወር አሜን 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 እግዚአብሔር እንደዚህ ያለ አስደንቃለሁ አለ አሜን እጅን በአፋስ ጭናለሁ አሜን ሰዎች ሁሉ ባንተ የሆነውን ታምራት ያያሉ አሜን ሃሌሉያ አሜን እግዚአብሔር ጠያቀን ፈቷል ድል ይዘ ወደ አገር ይሄድ አሜን ተረኛ ሰው አለ አንተም በተሰቦችም ያላያችሁትን መርገም ዛሬ ከናንተ ላይ ሰብራለሁ አሜን እስኪ መርገም ይሰበራል በሉት አሜን በመጣበት አገር ከወለጋ ተከትሎ መጥቶ ልጆችንም አንተንም ወደፊት እንዳትሄዱ እንዲ ኮንትሮል የሚያድርግ ከኋላ ሆነ ወደ ኋላ የሚጎትት የመርገም ሰንሰለትን እግዚአብሔር ቆርጣለሁ አለ አሜን ልጆችን ሁሉ ወደፊት እመራለሁ አለ አሜን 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 ጠላት አንተ ላይ ያወጀውን በሽታ እግዚአብሔር ሰበረ አሜን ሰበርኩት አለ አሜን እንደዚህ ብሎ ተናገረ እግዚአብሔር ለረጅም ዓመት እንዳይሳካልህ ጠላት ሲገዳደር የኖርበትን ዘመን አለ ጠላቶች በሙሉ አጠገብ ሆኖ ቆሞ ያዩ እግዚአብሔር አንድ በአንድ መልሳለሁ አለ አሜን ኢየሱስ ጌታ እግዚአብሔር ደግሞ አትታወክ አለ አሜን እስኪ አልታወክም በል አልታወክም ለምን እንደሆነ ልብ በፍርሃት ተሞልቶ ስትናወጥ ስትረበሽ ያለው አባዬ አሜን ቴክል ነው ቴክል ነው ቴክል ነው አዎ እግዚአብሔር እንደዚህ ብሎ ተናገረ እኔ ጠልቃ ገብቼ የምሰራው ነገር አለ አለ አሜን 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 በልጆች ሁሉ ላይ የታወጀ አዋጅ የተገለበጠ ይሁን አሜን ጨለማ ይሰበር አሜን ይሰበር አሜን ይሰበር አሜን አንተ አጣቀም እንጂ ያንተን ቤት በየቀኑ ጣላት ይከሳል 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 ጌታ ሆይ
እግዚአብሔር እንደዚህ አለ ላንተና ለቤተሰብ በሚከሱት በጠላቶች ፊት ድልና ውጫለው አለ አሜን አሜን ራባስ የትራማንታ ራባስ ሻዳራባንቶ ቲ ቲ ቲ ቲ ቲ ቲ ትግስት ማናት አልጄነች ልጅናት አዎ ትግስት አዎ እግዚአብሔር እንደዚህ ብሎ ተናገረ በሩቅ አገር በር ከፍቻለው ለሷ አለ አሜን በር ከፈትኩት አለ አሜን ከሰማይ ደብዳቤ ተጽፎ ወጣ አሜን ይሄን ሰውና ቤተሰቡን ለማናወጥ ተጽፎ ይወጣ ከጨለመው ዓለም ይወጣው ደብዳቤ የሚገለብጥ ሌላ አዲስ ደብዳቤ ከሰማይ ወጣ አሜን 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 ደብዳቤውን ከእግዚአብሔር መልአክ እጅ ተቀብዬ ከፍቼ አየሁ ደብዳቤው ላይ የማን ቤት ነው ብዬ ሲጠይቅ በላይ የሚል ስም አያለሁ አሜን በላይ ማን ነው እኔ ነኝ በላይ ቤት ሞት አይገባ ማን ሰው አሜን ይበል አሜን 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 እግዚአብሔር እንደዚህ ብሎ ተናገረ ኦ ፓራሻ ዲያማንቶ ኢየሱስ ጌታ ነው በላይ አሜን አንተ ቤት ሞት አይገባም አሜን እግዚአብሔር እንደዚህ አለ እኔ ጣልቃ ገብቻለሁ ወደ አንተ ቤት የተላከውን የሞትን መልእክተኛ መጣው አለ አሜን በልጆችና በአንተ ፊት ስኬት አለ አሜን ከድል ወደ ድል ይሆናል አሜን ኢየሱስ ጌታ ነው እግዚአብሔር እንደዚህ አለ ከዚህ ቀን ጀምሮ በረገጥክበትና በቆምክበት ስፍራ ሁሉ ታላቅ ድል ይከተላል አሜን ይሄንን ይዘህድ አሜን ተረኛ አለ ጥያቄ ምልክታ ያለው እግዚአብሔር የመልስ ቀን ነው አለ አሜን ደሞ አስደንቃለሁ አለ እግዚአብሔር አሜን እስኪጃችሁን ዘርጉና እግዚአብሔር ያስደንቃል በሉት አዎ እግዚአብሔር ያስደንቃል ድገሙና በሉት እግዚአብሔር ያስደንቃል እንዲሁ ተይዞ ያለ ተንጠልጥሎ ያለ ነገር ያለው ባንተ ህይወትና እግዚአብሔር ጣልቃ ገባለው አለ አሜን መንገድ ላይ የቆመ ነገር ያለው አንቀሳቅሳለው አለ አሜን አሜን በሁለት ጥያቄ መታል እግዚአብሔር ለሁለቱም መልስ ሆኗል አለ አሜን አሜን ይሄንን ሰው ከፊቱ ክብር ስላለ ጣላት ያለ ድሜ ለመግደል ደብዳቤ ጽፎ አየሁ እግዚአብሔር ሞት ባንተ ላይ አይሰራም አለ አሜን እስኪጃችሁን ዘርጉና ሞት ባንተ ላይ አይሰራም በሉት አሜን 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 ድገሙና በሉት እስኪ አሜን አሜን እግዚአብሔር ጥያቄ ውስጥ ጣልቃ ገብቻለሁ አለ አሜን አሜን በጣም መተኛት እስከማትችል ድረስ ጣላት ሰላም እስኪናወጥ ድረስ ያናወጥ ያለ ጉዳይ አያለውና እግዚአብሔር አለው ረዳሃለሁ አቆማሃለሁ አለ አሜን አሜን ምናገረው ነገር ይገባል አዎ አዎ ጌታ እግዚአብሔር አትፍራ እኔ ስላንተ እከራከራለሁ አለ አሜን አትፍራ እኔ አሸናፊ ነኝ አለ አሜን በፊት እጅን በአፍ የሚያስጭን ድል ያለው አሜን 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 እግዚአብሔር አንተን አሸናፊ ነህ አትፍራ ብሏል አሜን ይሄ ያንተ መልእክት ነው ቤት ውስጥ አድቀኛ የሆነ ውስብስብ የሆነ ነገር አለ አልፈታ ያለ ነገር አለ እውነት ነው እውነት ነው እውነት ነው ይሄን ሰው ጣላት ደስተኛ እንዳይሆን ግራ ጋብቶት ተስፋ አስቆርጦታ ያለውና እግዚአብሔር እንደዚህ የሚል ድምጽ ነው ስላንተ ተናገረኝ ያንተን ተስፋ ጣላት ይያየ አለመልማለው አሜን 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 በሽተኛ ማን ነው እኔ ምን ራስ ያው ያመኛል ከዚህ ያማል አው ዘጣጣመይ አይኔ ያው ላባዬ ስፔሻሊ ላንተ እንደዚህ ቀኝ እግር አው ጤናማ አይደለም እውነት ነው እውነት ነው አው ቀኝ አይኔና እዚህ እግር ቀኝ አይኔ ቀኝ እግር አው ቀኝ እጅ አው ቀኝ የተባለ በሙሉ ጎኑ ያስቸግራል እውነት ነው አው አይኔን ይውር ለማድረግ እኝ ጎንህን ፓራላይዝ ለማድረግ የወጣውን መንፈስ ዛሬ መታለሁ አሜን አሜን መታለሁ አሜን አሜን አጠገብ ላይ ልክ አንተ አጠገብ ላይ ካንተ በስተቀኝ በኩል አንድ ሁለት እንዲሁ በቅርብ ቦታ ላይ አንድ አድገኛ የመንፈስ አሰራር ያለበት ቤት አለ እውነት ነው እውነት ነው ጎን ላይ ቆኖ ማለት እስ እውነት ነው እግዚአብሔር ከዛ ቤት የወጣ ያንተን ቤት ሰላም የሚቀማ የሚወስድ መንፈስ ያለውና እዛ ቤት እኔ አሁን ስጸልይ
ዛሬ ምሽት ምልክት ይሆናል አሜን አሜን ለምን አሜን አትሉም አሜን አሜን አረበንድ አሁን በዚህ ሰዓት ይሆናል አሜን እኔ እዚህ የጸለኩትዛ ጉላሌ ላይ የሆነ አውራ ይሞታል አሜን አንድ ሰው ጮሆ አሜን ይበል አሜን አሜን እግዚአብሔር እንደዚህ አለ ከሰፈር እየተነሳ ያንተን ቤት ሰላም የሚያናጋውን መንፈስ መትቻለዋል አሜን ከዚህ ቀን ጀምሮ ያንተ ቀኝ አይን ቀኝ እጅ ቀኝ ሰውነት በሙሉ ነጻ ወጥቷል አሜን ነጻ ወጥቷል አሜን አሜን አራት አመት ምንድነው ጋሽ አደጋ ሾፌር ነኝ ከባድ በቃ አደጋ ሊደርስብኝ ነበር እግዚአብሔር አወጣኝ በጣም ከባድ አው ከባድ አደጋ ደረሰው እግዚአብሔር እንደዚህ አለ ያኔ ሞት ያለው ያልከውን ቀን ወደ ህይወት የቀየርኩት እኔ ነኝ አለ አሜን አሜን ያንተ የሞት ቀን ጣላት እንድትሞት የሰራው ያ ቀን ነበር አሜን ያዳንኩት እኔ ነኝ አለ አሜን ኢየስ አሜን አሜን እውነት ነው አሁን አለ እግዚአብሔር አሜን ያ ከባድ ቀኑን ያሳለፍኩት እኔ ነኝ አለ ኢየሱስ እውነት ነው አሁንም አለ እግዚአብሔር ረጅም እድሜ ሰጣለሁ አሜን በህይወት እድሜ ሁሉ አለ እግዚአብሔር ሽባ ተሆነ አሜን ፓራላይዝ ሆነ አትተኛ አሜን እናን መልሻለሁ አሜን አሜን የቤትን ሰላም የሚያናጋውን መንፈስ አሁን መትቻለሁ አሜን ቻው ፈሳሽ ማከፋፋያ ላይ ሚሰራ ሰው አያለው በመንፈስ ማከፋፋያ ላይ ኦኬ ልጸልይልህ እ የምን ውሃ አቋዲስ አቋዲስ ውሃ ኦኬ እግዚአብሔር አምላክ እንደዚህ ብሎ ተናገረ ባንተ ፊት አዲስ ምዕራፍ ተከፍቷል አሜን ጣላት አሮገን ነው ያየው እግዚአብሔር ስላንተ አዲስ ነገር አይቷል አሜን እንደዚህ ያለ እግዚአብሔር ምንም አይነት ባልገመትከው ሁኔታ በዚህም በዛም ብለ ከዛም ከዚህም ብለ ልታስበው የማትችለው ታላቅ ታምራት እጅን ባፍ የሚያስጭን ታምራት ባንተ ፊት አዘጋጅቻለሁ አሜን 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 ጣላት መውረድን ሲያውጭ እግዚአብሔር መውጣትን ያያል አሜን ጣላት የተዘጋውን በር ሲያውጭ እግዚአብሔር የተከፈተውን በር ያሳያል አሜን እንደዚህ ብሎ ተናገረ እግዚአብሔር ዛሬ ጣላት ባንተና በዘር ላይ የጻፈውን የውሸትን ደብዳቤ ቀድጃለሁ አሜን አዲስ ነገር ይሆናል አሜን እነሆ አዲስ ነገር ይሆናል አሜን አላውቅም አዲስ ነገር ይሆናል አሜን ሰው ሁሉ ያያል አሜን ጌታ እኮ ነው ያልክ ብዙዎችን ጠርተ የምታመሰግንበት ታላቅ ነገር ይሆናል አሜን ተረኛ ስራ ለመጀመር 70000 ሰው ወስዶ የከለከለውን ሰው ያያለው ለምን አልጸልልም ለምን አላስመልስም 70000 ሰው ወስዶ የከለከለውን ያያለው ጠይቃል ጠይቄ የሰዎቹ ጠፉ በሰው ማስጠይቃል አስጠይቄያለሁ እንቢ ብሏል እግዚአብሔር እንደዛ ልዘዝ እንድሰጥ ልዘዝ አሜን እኔ ማዘዝ ይችላል አሜን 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 በጥልቅ እንኳን ቢኖር ውጣ ብለን ማዘዝ ይቻላል አሜን እግዚአብሔር እንደዚህ ብሎ ተናገረ አንተ በተውክሳት ባጭር ጊዜ በስልክ ደውሎ ብሩ አያስፈልግም እንደ ሶሪ ይቅርታ ብሎ ብሩን በአካውንት ያስገባል አሜን አሜን ዓለም ፀሐይ የምትባል ሴት አየው ዓለም ፀሐይ ነው ስሜ ዓለም ፀሐይ እግዚአብሔር ወደ ቤትሽ ይገባል ዛሬ አሜን ጥግ ይዘሽ ለምታለቅሻለሽ እግዚአብሔር ጣልቃ ገባለው አለ አሜን የተበታተነ ነገር ያለው ካንቺ ቁጥጥር ውጪ ሆነውን ጉዳይ የሰራውት ጌታ እግዚአብሔር በኔ ቁጥጥር ስር ስለሆነ ከዚህ ቀን ጀምሮ ባንቺ ቁጥጥር ስር ይሆናል አለ አሜን ቀንና ሌሊት ከልብሽ አልሄድ ያለ ጥያቄ በጣም ግራ የሚያጋባ ተስፋ የሚያስቆርጥ አንድ ጉዳይ ስፔሻል ኬዝ ያለው እግዚአብሔር ከዚህ ቀን ጀምሮ ተፈታለ አሜን ተፈታለ አሜን ትልቅ ግርግዳ እንደዚህ ትልቅ ግርግዳ ከፊትሽ ሲፈርሳዩ አሜን ሲፈርሳዩ አሜን መቃብር ተደፈነ አሜን አሜን ይሁንሽ ሞት ያስፈራራሻል ሞት ያስፈራራሻል እንደምትሞጪ ነው የሚሰማሽ አላት እንዲው በዙሪያሽ ላይ የሞት አዋጅ ያውጃ ተስፋ ያስቆርጥሻል አዎ የሞትን ሽታ እግዚአብሔር ከዙሪያሽ መጣዋል አሜን እግዚአብሔር ሰው 2010 እግዚአብሔር ወደ መቃብር የምትገብበት አመት ሳይሆን ከመቃብር የምትወጭበት አመት ነው አሜን
ያንቺ ሆነ በተሰብ ዘርሽ በሙሉ ከመቃብር ይወጣል አሜን ደስ ይበልሽ አሜን መርገም ተሰበረ አሜን ባንቺ ላይ ጠላት ጽፎ የወጣው የሞት አዋጅ ተሰበረ አሜን